እንዴት ናችሁ ጋይስ? ዛሬ እንግዲህ እንዴት ፒክ እንደምታረጉ እንዴት ግርፍ እንደምትጫወቱ ነው ማሳያችሁ። ከዚህ ፊት ከለመዳችሁ አጫወት ትንሽ ወጣ ብለን ነው የምናየው ማለት ነው። በፊት ምናልባት ፒካችሁን ተጠቅማችሁ የተለመደውን አጫወት ተጫወቱ ይሆናል። ጀስት እሱንም ኢንተረስቲንግ ማለት ትችላላችሁ። ሞር ውበት እንዲኖረው ፍሌቨር እንዲኖረው የሚያምር ነገር እንዲኖረው አርጋችሁ መስራት ትችላላችሁ። ነገር ግን ጣታችሁን በመጠቀም ደግሞ ፒክ ስታረጉ ሞር ቫራይቲ ይኖረዋል። ጀስት እያንዳንዱን የኮርድ ሳውንድ መጫወት ትችላላችሁ። ኮርዱን አንድ ላይ ስትጫወቱት የራሱ ኢንተረስቲንግ የሆነ ሳውንድ አለው። ለየብቻም ስትጫወቱት ደግሞ የራሱ ኢንተረስቲንግ አለው። ግርፍን ደግሞ ግርፍን ከድራም ጋር ጀስት የጊታራችሁን ቦክስ እንደ ድራም የተጠቀማችሁ ስትሰሩት የራሱ የሆነ የሚያምር ሳውንድ አለው። እንግዲህ ይሄን በቀላሉ እንዴት እንደምትሰሩ ነው ማሳያችሁ። አርፔጆ ከዚህ ሰርታችሁ ከሆነ አርፔጆ የሚባል ነገር አለ። አርፔጆ ምንድነው? ኮርዳችሁን አንድ ላይ ከዚህ የምትገርፉት ለየብቻ መግረፍ ማለት ነው። ይሄኛው ኢዚሊ ለመለማመድ ኮርዱን መያዝና ይሄኛው ጣታችሁ 1 2 3ቱን ይጫወታል። ከታች ያሉትን ደግሞ በእነዚህ በሶስቱ ጣቶች ትጠቀማላችሁ ማለት ነው። እንዲህ ያረጋችሁ ሞር ጀስት ለምትጫወቱት ልክ ፒያኖ እንደመጫወት አስቡ። ፒያኖ ላይ ቁጭ ብላችሁ ስትጫወቱ ኮርድና እንደ አርፔጆ ሞር የምትጫወቱት የኮርዶቹን እየለቀማችሁ ማለት ነው። እንደዚህ ያረጋችሁ ኤክሰርሳይዝ ስትሰሩ የሆነ ኮርድ ይዛችሁ ወይም እንዲህ ያረጋችሁ ብትሰሩ ቢያንስ በቀን 20 ደቂቃ ብትሰሩ አሪፍ ትሆናላችሁ ብዬ አስባለሁ። ሁለተኛው ኤክሰርሳይዝ ደግሞ ብትሰሩ ሞር ኮርዳችሁን ኢንተረስቲንግ የሚያደርገው ወይም ምርጥ የሚያደርግላችሁ ቦክሳችሁን እንደ ድራም መጠቀም ማለት ነው። ይሄኛው ጀስት ፍሌቨራችሁን ሞር የምትጫወቱትን ሳውንድ አሪፍ ያደርግላችኋል። ድራም በራሱ ኪክ፣ ስናይር፣ ቶምብ የሚባሉ ነገሮች አሉት። እነዚህ ላይ ማግኘት ማለት ነው። ለምሳሌ ቅድም ስጫወት ይሄኛውን እንደ ድራም ነው የተጠቀሙት፣ ይሄ ደግሞ እንደ ኪክ ነው የተጠቀሙት። እንግዲህ ይሄ ኤክሰርሳይዝ ሞር ብትሰሩ ጊታራችሁን ኢንተረስቲንግ ማለት ትችላላችሁ። ይሄኛውን ደግሞ ጀስት ሞር እንደ አርፔጆ ሞር ስትጫወቱ ደግሞ ኢንተረስቲንግ ይሆናል። እንግዲህ ጊታር ቱቶሪያሎችን ብዛት ማግኘት ከፈለጋችሁ ሰብስክራይብ ማድረግ፣ ላይክ ማድረግ አትርሱ። በጣም አመሰግናለሁ። ቴንክ ዩ